ሰላም ሰላም፣ ጤና ይስጥልኝ ለእናንተ ይሁን። እንዴት ናችሁ? በያላችሁ በሰላም የዓለም ዳርቻ ሁሉ ሰላም ይብዛላችሁ። ዛሬ ደግሞ ሁለት አይነት ውህድ ይዤላችሁ መጥቻለሁ። ለፊታችን ለተሸበሸበ ፊትና እንዲሁም ደግሞ ሸካራ ለሆነ ፊታችን፣ ለቡግር፣ ለማዲያት እነሱ ነገሮች ፊታችን በአጠቃላይ ከሁሉም ነገር ነፃ የሚያደርግልን በጣም አሪፍ ሁለት ውህዶችን ይዤላችሁ መጥቻለሁ ማለት ነው። እነሱ ምን እንደሆኑ አብራችሁ እስከ ፍጻሜ ድረስ ቆዩ። ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላም፣ ፍቅር፣ ደስታ፣ መትረፍረፍ ከእናንተ ጋር እንዲሆን እየተመኘሁላችሁ ዛሬ ደግሞ እንደተለመደው ለእናንተ ይጠቅማል ብዬ ያሰብኩትን አዲስ ወይም ደግሞ ለየት ያለ ነገር ይዤላችሁ መጥቻለሁ። በጣም አሪፍ ነው፣ እርግጠኛ ነኝ ሁላችሁም ተወዱታላችሁ። ሞከሩትኝ እላለሁ። እሱም ደግሞ ለፊታችን ሽፍታ፣ ፊታችን እንግዲህ ብዙ ጊዜ ሽፍ ይልብናል እና ለፊታችን ሽፍታና ጥራት የሚሆን ሁለት አይነት ነገር ነው ይዤላችሁ የመጣው፣ ሁለት ውህድ ነው። ቪዲዮ እስከ ፍጻሜ ድረስ ከተከታተላችሁ ያው ማንነቱን ታውቁታላችሁ ማለት ነው። መልካም። ከዛ በፊት ግን ለማታውቁኝ ዛሬ ገና የመጣችሁ አዲስ ካላችሁ ትህትና እባላለሁ። እንኳን ደህና መጣችሁ ወደ ዩቱብ ቻናሌ። ወዳችሁ ፈቅዳችሁ ቤተሰብ መሆን ከፈለጋችሁ ሰብስክራይብ የሚለውን ተጫኑ። የደወል ምልክቱን በማጥቆር ደግሞ በየጊዜው የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ አድርጉ። ቪዲዮን ከወደዳችሁት ላይክ እና ሸር ማድረግ እንዳትረሱ፣ ምክንያቱም እኔንም ጓደኞቻችሁን ትጠቅማላችሁ ማለት ነው። ሸር ስታደርጉ ከዛ በተረፈ ደግሞ ተጠቅማችሁ ለውጥ ያመጣላችሁ ልጆች አብሶም ደግሞ ኮመንት ላይ ብጽፉልኝ እጅግ በጣም ደስተኛ ሆናለሁ። ሌሎች ልጆች መጠቀም እየፈለጉ ነገር ግን ከመፍራት አንጻር የማይጠቀሙ ልጆች አሉ እና እነሱ የመጠቀም አይነት ነገር ይኖራልኝ ማለት ነው። ስለዚህ ለውጥ ያመጣላችሁ ልጆች ተጠቅማችሁ ኮመንት ላይ ጻፉልኝ። እኔ ብቻ አይደለም የሰራሁት፣ ከዚህ በፊት በተለያዩ ቪዲዮዎች ተሰርተዋልኝ በተለያዩ ዩቱበሮች። ስለዚህ ግን ማታውቁት ካላችሁ ብዬ ነው። መልካም። አሁን ከዚህ ጋር እንደምታዩተኝ ሁለት ነገር ነው የምሰራላችሁ ብያችኋለሁ። በመጀመሪያ ሽንኩርት ያስፈልገናል። ቀይ ሽንኩርት አንድ ነው የሚያስፈልገን፣ አንድ ቀይ ሽንኩርት ያስፈልገኛል። እልጠዋለሁ። በጣም ይቅርታ ነባር ቤተሰቦችም እንኳን ደህና ቆያችሁ፣ አዲስ የመጣችሁ ነው ብዬ የነበረ ማለት ነው እና ነባር ቤተሰቦችም ደግሞ እንኳን ደህና ቆያችሁ ያችሁ። አሁን ቀጥታ መፍቂያ ያስፈልጋችኋል እና ሽንኩርቱን በዚህ ታስቆታላችሁ። ትልቅ ያስፈልጋችሁ፣ ትንሽ ነው የሚያስፈልጋችሁ። እንደዚህ አድርጋችሁ ተለቅ ያሉትን እንደገና ለመፍጨት ሞክር። እንደዚህ አታረጉና አሁን እንደምታይተኝ ሽንኩርቱን ፈጭቸዋለሁ ወይም ደግሞ እንትን ብያዋለሁ ማለት ነው። በሁለተኛ ነገር ደግሞ የሚያስፈልገን ሎሚ ነው። ሎሚ እንደነገርኳችሁ ሁልጊዜ መጠቀም ግዴታ የለውም። ሎሚ ግን ከቻላችሁ ትንሽ ያው እንደተለመደ ሁለት ሶስት ጠብታ ነው የምንጨምር፣ አንድ ሁለት ሶስት አራት አምስት እና በትንሿ ትንሽ ሎሚ እንጨምራለን። ለምስት ሎሚ ካበዛችሁ ጥሩ አይመጣም ማለት ነው። ከዛ እንቁላል ያስፈልገናል፣ አንድ እንቁላል። እንቁላል የሚያስፈልገን ውስጡ ወይም ደግሞ ቢጫው ነው ማለት ነው። እንደዚህ አድርጋችሁ ቢጫውን ብቻ ከዚህ ጋር እንጨምራለን። ይሄን ደግሞ አሁንም ሌላ ነገር እንሰራበታለን። እዚህ ጋር ላስቀምጠው፣ በመጀመሪያ ይሄን ልጨርስላችሁና እንትን እንላለን ማለት ነው። አሁን በቀጥታ
እንደዚህ አርጋችሁ ይሄን በደንብ አርጋችሁ ታዋህዱታላችሁ ማለት ነው። ከዛ እዚህ ጋር የምታዩትኝ ይታያችኋል ብዬ አስባለሁ፣ እርድ ነው ማለት ነው። ስለዚህ እርድ በነገራችን ላይ ቆይ በትንሿ ማንኪያ ልለካላችሁ ለእናንተ እንድታውቃችሁ። እቺ ማንኪያ አለች፣ በትንሿ የሾርባ ማንኪያ አንድ ሙሉ እንጠቀማለን ማለት ነው። አንድ ሙሉ እንጠቀማለን። እና ትንሽ ጨምርበታለሁ ቀጠን ስላለ ማለት ነው። ግማሽ ብላችሁ ያዙተኝ፣ አንድና ግማሽ በትንሿ ማለት ነው። ያው ስለወፈረ ስለቀጠነብኝ ነው እንጂ ወፍራም ከሆነ ችግር የለውም። በጣም አጥብቃችሁ እንትን አትበሉትኝ። እንደዚህ አድርጋችሁ ካዋህዳችሁ በኋላ ከዚህ ጋር ደግሞ ትንሽ ማር ያስፈልገናል። ማር በትንሹ አናገ ይህን ያህል ማር እንጠቀማለን። አሁን ይሄን ይመስላል ማለት ነው። በደንብ አድርጋችሁ አዋህዱተኝ። አሁን አንደኛው መንገድ ይሄ ነው ማለት ነው። ሁለተኛው መንገድ ደግሞ አሳያችኋለሁ። ሁለት አይነት ስለሆነ ማሳያችሁ ቪዲዮ እንዳይረዝም ፈጠን ፈጠን ባረገው የተሻለ ነው ብዬ ስላሰብኩኝ ነው። ይሄን እዚህ ጋር አስቀምጥና አሁን ይሄን አያስፈልገኝም፣ የሚያስፈልገኝ ሌላ ነገር ነው። አሁን በቀጥታ ይሄ እንደምታዩትኝ ከዚህ ጋር የቅድም የእንቁላሉ አስኳል ማለት ነው እንትኑ ውሃው ይሄን ይመስላልኝ እና ይሄንን ነገር እንጠቀማለን። አሁን እንደምታዩትኝ የእንቁላሉ እንትን ይሄው ከዚህ ጋር እንደምታዩት ነው እና ትንሽ ከቀድሞም ሎሚ እንጨምርበታለን። ከዚህ ጋር ትንሽ እንደነገርኳችሁ በትንሹ ነው ሎሚ እናበዛም። ይሄው በትንሹ እኔ አላበዛም ሎሚ። እናንተ የማይመቻችሁ ሎሚ ካላችሁ ደግሞ ከእናንተ ጭራሹም አለመጠቀም ትችላላችሁ ማለት ነው። አሁን የሚያስፈልገን ቫዝሊን ነው። ቫዝሊን ሁላችሁትም ታውቁታላችሁ። ስለዚህ ትንሽ ቫዝሊን እንጠቀማለን ማለት ነው እና ትንሽ ቫዝሊን ነው የምጠቀም። ይህንም ያህል ቫዝሊን እጠቀማለሁ። ይሄንን ሁለቱን ለማዋሃድ እሞክራለሁ ማለት ነው። እንደምታውቁት ቫዝሊን ለማዋሃድ ሻይልም ብዙ ጊዜ በዚህ ስትሉት በዛ ነው የሚል ያስቸግራል ትንሽ ግን ይዋሃዳል ዞሮ ዞሮ ማለት ነው። ልክ እንደዚህ አድርጋችሁ ይታያቸዋል ብዬ አስባለሁ። በደንብ መዋሃድ አለበት። እናንተ በደንብ አዋሃድተኛው መቼም አይጠፋችሁም። በደንብ ይሄ እስኪዋሃድ ድረስ እንትን ትሉታላችሁ ማለት ነው። ይሄ እንግዲህ እንደምታውቁ ለፊት ማለስለስና ለፊታችን በጣም ጥርት ነው የሚያደርግልኝ። ይሄኛውም ደግሞ ለፊታችን ለሽፍተው እንዲሁም ደግሞ ለቡግርና ለማዲያት ሁላ ይሆናልኝ። በጣም አሪፍ ነው። እርግጠኛ ነኝ ትወዱታላችሁ ብዬ አስባለሁ። እርግጠኛ ነኝ በጣም ትወዱታላችሁ። በጣም በብዙ በሚሊዮኖች ነው የተወደደ እና እኔ አዲስ አሁን ገና እየሰራው ሳይሆን ሌሎችም የተሰሩት ስላሉ እና ይሄን ይመስላል ማለት ነው። አሁን በቀጥታ አጠቃቀሙ ይሄን እንደምታዩትኝ ቀጥታ እንትን ፊታችሁ ላይ ማለት ነው የምትቀቡትኝ እና እየተቀቡሁ ባሳያችሁ የተሻለ ነው ብዬ አስባለሁ። ይሄንን በደንብ ታዋህዱታላችሁ። ስለዚህ ሁለቱን እንደዚህ አድርጌ አዘጋጅቼ ጨርሻለሁ። አሁን በቀጥታ አንደኛውን ነው እየተቀባው ማሳያቸው። ምክንያቱም ሁለቱንም አንድ ላይ ተቀብቼ ባሳያችሁ ምንም ልዩነት ወይም ደግሞ ፋይዳ ሊኖረው ስለማይችል በቀጥታ እናንተ የምታደርጉት
ከማንኛውም ነገር ከመጠቀማችሁ በፊት ከእጃችሁ ላይ እዚህ ጋር እንድትሞክሩት ብዙ ጊዜ ጠይቃችኋለሁ እና አሁን በቀጥታ ይሄን እንደምታዩት ከዚህ ላይ እንድታሽቷላችሁ። ሰላም በድጋሜ ተመልሼ መጥቻለሁ። አሁን ደግሞ ከእናንተ ጋር ያዋህድኩትን ወይም ደግሞ ከእናንተ ጋር የሰራሁትን ውህድ ሁለት ነው እንግዲህ ይሄን አንደኛው እና ይሄ ደግሞ ሁለተኛው ነው ማለት ነው። አሁን እሱን እየተቀባው አሳያችኋለሁ። አንደኛውን ከፊቴ ልቀባለሁ፣ ሁለተኛውን ደግሞ ከእጄ ላይ አሳያችኋለሁ ማለት ነው። ስለዚህ በእርግጠኝነት ይሄንን እንድቀባላችሁ እንደምትፈልጉ ሙሉ ፐርሰንት እርግጠኛ ነኝ፣ ሽንኩርት ስላለበትን ስለሚደብራችሁ። ይሄኛው ደግሞ እንቁላልና ትኑ ያዘጋጀሁት ነው ማለት ነው። ይሄን ይመስላል ማለት ነው። ስለዚህ እናንተ አንደኛውን ትቀባላችሁ ማለት ነው። እንደ ሁለቱን የሰራሁላችሁ ሁለቱን አይነት መንገድ ሰራ የተሻለ ነው በሚለው ነው። ስለዚህ አሁን ይሄ ከእናንተ ጋር ያዋሃድኩት አለ። ይሄንን በቀጥታ በደንብ ከተዋህደ በኋላ ከዋህዳችሁት በቀጥታ ትቀባላችሁ ፊታችሁን ማለት ነው። እና እያደረጋችሁ ሁሉም ቦታ አድርሱታል። ብሩሽ ቢኖራችሁ እና ብሩሽ ትቀቡት የተሻለ ነው፣ ግን ያበጃችሁት መቀባት ትችላላችሁ። ከዚህ ውስጥ የጨመርኩት ነገር እንዳያችሁ ሳይድ ኢፌክት የሆነ ነገር ምንም የለውም። ሁሉም ለምግብነት የሚውል ነገር ነው። ትንሽ ሽንኩርት ነው አዲስ የሚሆንባችሁ። በጣም አሪፍ ነው፣ እርግጠኛ ነኝ ትወድታላችሁ። ሽፍ ላለባችሁ ፊታችሁ፣ እንዲሁም ደግሞ ለተሸበሸበ ፊታችን ራሱ በጣም አሪፍ ነው። ከተቀባን በኋላ ደግሞ ስክራብ ልናደርገው ግድ ይለናል ማለት ነው። መቀባት ብቻ ሳይሆን ስክራብ እናደርገዋለን ማለት ነው። እነዚህ አድርገን በተደጋጋሚ ቀን ለውጥ እስክናይበት ድረስ ልንጠቀመው ይገባልኝ። በሳምንት ድረስ ተጠቀሙት፣ አብሶም በጣም አሪፍ ነው። ልክ እንደዚህ አድርጋችሁ ከተቀባችሁ በኋላ ስክራብ አድርጉት በዚህ አይነት መልኩ። እና እንደዚህ አድርጋችሁ ሁሉንም ተቀውታይ በጣም አሪፍ ነው። እርግጠኛ ነኝ ትወዱታላችሁ። አሁን በዚህ አይነት መንገድ እኔ እንደምታዩት ሁሉንም ቦታ ተቀብቸዋለሁ። እንደዚህ አድርጋችሁ ከተቀባችሁ በኋላ ለአምስት ደቂቃ ያክል በደንብ አድርጋችሁ እሹተኝ ወይም ደግሞ ስክራብ አድርጉተኝ። ፊታችን ስክራብ ማድረግ ፊታችን ለመሸብሸብ አይጎዳ አያደርግም ማለት ነው። ወይም ደግሞ ፊታችን ሊሸበሸብብን አይችልም። አሁን እንደዚህ አድርጌ ለአምስት ደቂቃ ያክል ስክራብ ካረኩ በኋላ ለሀያ ደቂቃ ያክል አቆየዋለሁ። ከሀያ ደቂቃ በኋላ እታጠበዋለሁ ማለት ነው። ስለዚህ ይሄኛውን ውህድ ደግሞ ልቀባላችሁ የምችለው እጄ ልቀባላችሁ፣ ምክንያቱም ሁለቱን በአንድ ጊዜ ተቀብቼ ባሳያችሁ ያው ለውጡ እንደዚህ ነው ልላችሁ ስለማልችል፣ ግን ስቀባ ሳይድ ኢፌክት አለ ወይስ የለውም የሚለውን ነገር እንድታውቁ ወይም ደግሞ ካልተቀባሁት ይሄ ውሸት ሊሆን ይችላል እንዳትሉ በሚለው ነው የተመቀ ተቀባውላችሁ። አብራችሁ ቆዩ። ሰላማችሁ ይብዛ። በድጋሚ ተመልሼ መጥቻለሁ ከሀያ ደቂቃ በኋላ። አሁን ደግሞ በጣም ጥራት አለው፣ አሪፍ ነው። እንግዲህ ልክ ታጥቤ ነው እዚህ ጋር የመጣሁት እና ይሄን ይመስላል ማለት ነው። በጣም አሪፍ ነው። እርግጠኛ ነኝ ሁላችሁም ትወዱታላችሁ። ነጭ የማድረግ ራሱ ባህሪ ያለው ከኔ ከጥቁር ተለይ እንግዲህ ያለውን ነገር ብታዩት በጣም የተሻለ ነው። እርግጠኛ ነኝ ሁላችሁም ትወዱታላችሁ፣ ሞክሩታኝ። አሁን ደግሞ በቀጥታ ማሳያችሁ እንግዲህ ይሄኛውን ደግሞ ሳትቀቢው እንዳትሉኝ፣ ይሄኛውን ከፊቴ ልቀባው አልችልም። አሁን ይሄኛውን ስለተቀባው ሁለቱንም በአንዴ ብቀባው ምንም አይነት እንትን የለውም፣ ግን ምንም አይነት ሳይድ ኢፌክት የለውም። በባለፈውም ስለ ቫዝሊንም ሰርቼላችኋለሁ፣ ስለ እንቁላልም ደግሞ ሰርቼላችሁ ስለማቅ እሱም በቀጥታ ከእጃችሁ ላይ ሞክርላችኋለሁ ማለት ነው። ከዚህ ላይ አሁን በቀጥታ ከእጃችሁ እዚህ ጋር መቀባት ትችላላችሁ። በነገራችን ላይ ማንኛውም ውህድ ሰርታችሁ ከዚህ ጋር በመጀመሪያ ብትሞክሩት የተሻለ ነው። ስለዚህ ይሄንን በቀጥታ ከዚህ ጋር እንደዚህ አድርጋችሁ ስክራብ ማድረግ ነው ያለባችሁ ማለት ነው። ልክ እንደዚህ ማለት ፊታችሁ ላይ ማለት ነው። እዚህ ጋር በደንብ እንደዚህ አድርጋችሁ ስክራብ አድርጉትኝ። ፊታችሁን ጽድት ነው የሚያደርገው፣ በዛ ላይ ለስላሳ ይሆናል። እንደዚህ አድርጋችሁ ይሄን ደግሞ ለሶስት ደቂቃ ያክል ስክራብ አድርጉትና ከዚያም በኋላ ያው ትታጠባላችሁ። በተደጋጋሚ ቀን ሞክሩትኝ። በጣም በጣም አሪፍ ነው። ሁለቱ የሚጎዳ ነገር የለውም፣ ሳይድ ኢፌክት የለውም። ሞክሩትኝ፣ ተጠቀሙትኝ። ለውጥ ያወጣላችሁ ኮመንት ላይ ጻፉልኝ። ከዛ ተረፍ ደግሞ በሌላ ቪዲዮ እስክንገናኝ ጊዜ መልካም ጊዜ መልካም ቆይታ ይሆንላችሁ።